እንኳን ወደ ቻናላችን በደህና መጡ። በዚህ ቶፕ 10 ፕሮግራማችን በዓለማችን ለበጎ ዓላማ የተፈጠሩ ነገር ግን በኋላ ላይ ፈጠረው በሰዎች የዕለት ተዕለት ሕይወት ውስጥ አሉታዊ ተጽዕኖ የፈጠሩና ፈጣሪዎቹም ምን ነው ባልፈጠር ነው ያሏቸውን ፈጠራዎች ይዘንላችሁ ቀርበናል። መልካም ጊዜ ከላምባኪን ቲዩብ ጋር ይሁንሎ። ቻናላችንን ሰብስክራይብ ላይክ እንዲሁም ሼር ማድረጉን እንዳይዘነጉ። 10 በፈጠራቸው የተጸጸቱ ሰዎች። 10ኛ ኢታን ዙከርማን የፖፕአፕ አድስ ወይም ብቅ ባይ ማስታወቂያዎች ፈጣሪ። ዋይፋይዎትን አንዳንዴም ዳታ አብርተው ወደ አንድ ዌብሳይት ወይም እንደ ዩቲዩብ አይነት ማህበራዊ ሚዲያ ሲገቡ ያልጠበቁት ማስታወቂያ መጥቶ አስደንግጦት ያውቃል? የፈለጉትን ቪዲዮ መርጠው ሲከፍቱ አሊያም ከኢንተርኔት ጋር አብሮ የሚመጡ ማስታወቂያዎች አሰልችተውታል? እንግዲያውስ ተጠያቂው ይሄ ሰው ነው። ለዚህ ይቅርታ ጠይቆታል። አንድ ጋዜጣ ላይ በጻፈው ጽሑፍ እንዲህ ብሏል። በእርግጥ ስንጀምረው ዓላማችን ለመልካም ነበር። በማስታወቂያ የሥራ ዓለም እጅግ ከሚጠሉት ውስጥ አንዱን መፍጠር ችለናል። ፖፕአፕ አድስ። ለዚህ ይቅርታ ጠይቃለሁ። ዙከርማን የዚህ ፈጠራ ሐሳብ የመጣለት አጋጣሚ ይህንን ይመስላል። በባለቤትነት በሚያስተዳድርበት የማስታወቂያ ድርጅት አንድ ማስታወቂያ ደንበኛው እጅግ ተበሳጭቶ ይመጣል። በመቀጠልም እጅግ ተናዶ እንዴት ለመኪና መሸጫ ድርጅቱ የሰራለትን ማስታወቂያ የሴክስ ቪዲዮዎችን የሚለቅ ዌብሳይት ላይ እንደለቀቁት በማብራሪያ ይጠይቋል። በእርግጥ ያ የሆነው በስህተት ነበር። ለኢታን ዙከርማን ግን አዲስ የቢዝነስ ሐሳብ አእምሮ ላይ የጸነሰበት አጋጣሚ ነበር። ኢንተርኔት ተጠቃሚዎች በከፈቱት ገጽ ላይ ማስታወቂያዎችን ማሳየት። ለመጀመሪያ ጊዜም በነጮቹ የጊዜ ቀመር በ1997 tripod.com ዌብሳይት ላይ አህዱ ብሎ የግዴታ ማስታወቂያዎችን ማሳየት ጀመረ። ማስታወቂያ የድረገጽ መጀመሪያ ኃጢአት ነው ብዬ አምናለሁ በማለት የራሱን ፈጠራ ገልጾታል። 9ኛ አልበርት አንስታይን አቶሚክ ቦምቦችን ለመፍጠር የረዱ ጽንሰ ሐሳቦችን ወይም ቲዮሪስ ፈጣሪ። በእርግጥ አቶሚክ ቦምብን የፈጠረው አሜሪካዊው የፊዚክስ ተመራማሪ ጄ ሮበርት ኦፕሂመር ነው። ጊዜውም በ1942 ዓ.ም ነው። በዚህ እጅግ አደገኛ መሳሪያ በሁለተኛው የዓለም ጦርነት ወቅት አሜሪካ በጣለቻቸው 10,000 ፓውንድ አቶሚክ ቦምቦች በታህሳስ 1945 መጨረሻ በጃፓን ሂሮሺማና ናጋሳኪ ከተሞች ላይ በአንድ ጥቃት ብቻ 225,000 አካባቢ ሰዎች በጨረሩ በመመረዝ እንደሞቱ ይነገራል። ታዋቂው ሳይንቲስት አልበርት አንስታይን የዚህ አውዳሚ መሳሪያ መፈልሰፍ እጁ ያለበት ሰው ነው። ይህም የሆነው አንስታይን ለኒውክሌር ፈጠራ በሚደረግ ምርምር ወቅት ለአቶሚክ ቦምብ አስፈላጊ የሆነውን ዩራኒየም የተባለ አተም እንዲከፋፈል በማድረጉ ነበር። ይህንን ቲዮሪ በመረዳት የጀርመን ወታደራዊ ሳይንቲስቶች ቦምብ ለመስራት ይመራመሩ ጀመር። አልበርት አንስታይንም የአሜሪካን ተመራማሪዎች የዚህ ምርምር አካል የሆኑ ዘንድ ለወቅቱ የአሜሪካ ፕሬዚዳንት ፍራንክ ሩዝቬልት ደብዳቤ ላከ። አሜሪካኖች ከጀርመን ያልተሳካ ቦምብ ፈጠራ መልስ በሀገራቸው ይህንኑ የአንስታይን ቲዮሪ በመጠቀም አውዳሚውን የአቶሚክ ቦምብ ፈለሰፉ። ከዚህ ፈጠራ 5 ዓመት በኋላ ኒውስኪ ለተባለ ጋዜጣ ስለ ቦምቡ ሲናገር ጀርመኖች የአቶሚክ ቦምብ በማዘጋጀት እንደማይሳካላቸው ባውቅ ኖሮ ምንም አላደርግም ነበር በማለት ጸጸቱን ገልጧል። 8ኛ ቪንሴንት ኮኔር የኮሚክ ሳንስ ፈጠራ ውጤት ባለቤት። መቼም ማይክሮሶፍት ወርድን የሚጠቀም ኮሚክ ሳንስ ፎንትን የማያውቅ የለም። የዚህ ፎንት ስታይል ፈጣሪ የሆነው ቪንሴንት ኮኔር በአንድ ወቅት ብሎ ነበር በፈጠራው አላግጦበት ነበር። ኮሚክ ሳንስ ፎንትን ከወደዳችሁት ስለ ትየባ ወይም ኮምፒውተር ጽሑፍ ብዙም አታውቁም ማለት ነው። ኮኔር ይህንን ፈጠራ ለመጀመር ሲነሳ ዋነኛ ሀሳቡ ለረጅም ጊዜ በኮምፒውተሮች ላይ ያገለገለውን ታይም ኒውስ ሮማንን የሚተካና ለሕፃናትና ጀማሪ ኮምፒውተር ተጠቃሚዎች ቀላል ፎንትን መፍጠር ነበር። ይህንን ሀሳቡን በእነሱ አቆጣጠር 1994 ዓ.ም እውን አደረገ። በመጀመሪያ ጊዜያት ላይ ከፍተኛ ተቀባይነትን አገኘ። ሳይታሰብ ኮሚክ ሳንስ መስፋፋት ጀመረ።
በመደበኛ ሰነዶች፣ በመልከቶች፣ በማስተውቂያ፣ በቢልቦርዶች ላይም ጭምር ተመራጭ ፎንት ሆነ። ይህ ፈጠራ ከጊዜያት በኋላ ግን በብዙዎች ዘንድ የተጠላ መጣ። በ2002ም ሁለት የስመ ስራ ሙያተኞች ኮሚክ ሴንስን የማገድ እንቅስቃሴ ጀመሩ። ይህም ኮሚክ ሴንስ የነበረውን ተቀባይነት እየቀነሰ መጥቶ በመጨረሻም እጅግ የሚጠላ የጽሑፍ ስታይል ለመሆን በቃ። በአንድ ወቅት ኮኔር ከቢቢሲ ሬዲዮ ጋር ባደረገው ቆይታ በእርግጥ በሰራው ስራ አልጸጸትም፣ እኔን የሚጸጸተኝ ሰዎች የፈጠርኩት ነገር ኮሚክ ሴንስን ብቻ ብለው ማሰባቸው ነው ሲል ተደምጧል። ሰባተኛ፣ ስኮት ፉልሃም የኢሞቲኮን ፈጣሪ። ውድ ቤተሰቦቻችን፣ እነዚህ አሁን ላይ በብዛት የምንጠቀማቸው ኢሞጂዎች ሲሆኑ እነዚህኞቹ ደግሞ ኢሞቲኮን በመባል ቆየት ባሉ ኢንተርኔት ተጠቃሚዎች ዘንድ የሚታወቁ ስሜት ገላጭ ምልክቶች ናቸው። የኮምፒውተር ሳይንቲስት የሆነው ስኮት ፉልሃምን እንደ ኤሮፓያን አቆጣጠር በ1980ዎቹ አንድ ሰው እየቀለደ ወይም ሳቅ እየፈጠረ መሆኑን በዲጂታል መንገድ ለማመልከት ይህችን ምልክት ለመጠቀም ሀሳብ አቀረበ። እንደነዚህ አይነትና ሌሎች ምልክቶችን የየራሳቸው ስሜት በመስጠትም አከለበት። ይህ ሀሳቡም እስከ 1999 ዓ.ም ኢሞጂዎች የቴክኖሎጂ ዓለሙን እስከ ተቀላቀሉበት ድረስ አገልግሏል። የኢሞቲኮ በኢሞጂ መተካት ያላስደሰተው ስኮት ፉልሃም የፈጠራ ሀሳቤ ጅማሮ ጥሩ አካሄድ ላይ ነበር፣ ነገር ግን አሁን ላይ ባላሰብኩት መንገድ ሄዷል ሲል ተናግረዋል። ስድስተኛ፣ ፌሎ ፈርንዋርዝ የቴሌቪዥን ፈጣሪ። ዓለምን ከለወጡ ታላላቅ ፈጠሮች ውስጥ ይመደባል ቴሌቪዥን። ከብዙዎቻችን ቤት ሳሎን ውስጥ የማይጠፋ መሰረታዊ መገልገያችንም ሆኖ ዘልቋል። ምንም እንኳን ዘመኑ የኢንተርኔት ሆኖ የወትሮ ተጽዕኖ ዝቅ ቢልም አሁንም ድረስ እጅግ ከፍተኛ ገንዘብ የሚመደብለት የመረጃ ማስተላለፊያ መንገድ ነው። የዚህ ቴክኖሎጂ ፈጠራ ባለቤት ፌሎ ፈርንዋርዝ ይባላል። በጣም የሚያስደንቀው ፈርንዋርዝ ቴሌቪዥንን በፈጠረበት በ1927 ዓ.ም የ14 ዓመት ታዳጊ መሆኑ ነው። በወቅቱ ስለ ፈጠራው ዓላማ ሲናገር ቴሌቪዥን ሰዎች እርስ በርሳቸው እንዲማማሩና የዓለምን ችግሮች እንዲፈቱ ለማድረግ ይረዳቸዋል በማለት አስረድቶ ነበር። ነገር ግን ይህ ፈጠራው ቀስ በቀስ በሰዎች እየተለመደ ሲመጣ ሰዎች እርሱ ካሰበው መንገድ በተለየ ከመማርና ሕይወታቸውን ከማበልጸግ ይልቅ ሰዎች ቁጭ ብለው ቴሌቪዥን በመመልከት ብቻ እንደሚያባክኑ አስተዋለ። ከረጅም ዓመታት በኋላም ይህንን ለማስተካከል ጊዜው መርፈዱ የገባው ፈርንዋርዝ ለልጁ በቴሌቪዥን ላይ ምንም ጠቃሚ ነገር የለም እና በዚህ ቤተሰባችን ውስጥ አንመለከተውም፣ እናም አይምሮህን እንዲቆጣጠረው አልፈልግም ሲል መክሮታል። አምስተኛ፣ አልፍሬድ ኖቤል የድማሚት ፈጣሪ። አልፍሬድ ኖቤል ድማሚትን በመፍጠር ሂደት ውስጥ ከፍተኛ ድርሻ ያለው ተመራማሪ ነው። በ1889 ዓ.ም ዓለምን የተዋወቀው ድማሚት ለመጀመሪያ ጊዜ ጥቅም ላይ የዋለው በስፔንና አሜሪካን ጦርነት ነበር። በወቅቱ በአጥፊነቱ ወደር ያልተገኘለት ይህ መሳሪያ የአልፍሬድ ኖቤልን ካዝና በገንዘብ ለመሙላት ምክንያት ሆኗል። አልፍሬድ ኖቤልም ከስሙ በፊት የሞት ነጋዴው የሚል መጠሪያ አስቀድሞ በወጣው ጋዜጣ ላይ እስኪመለከት ድረስ በፈጠራው ኩራት ይሰማው ነበር። ነገሩ እንዲህ ነው። ከዕለታት በአንዱ ቀን የአልፍሬድ ኖቤል ወንድም ይሞታል። የበዛን ዘመን ይታተሙ ከነበሩ ጋዜጦች አንደኛው ግን ራሱ አልፍሬድ ኖቤል የሞተ መስሎት ነበርና በፍጥነት በዜና ክፍሉ አትሞ አወጣው። ጋዜጣው እጁ ላይ የገባውን ኖቤል በዜናው እጅግ ደንግጦ ነበር። ያስደነገጠው ምክንያትም የተሳሳተው ሞቱን በዜና ማንበቡ ሳይሆን ለዜናው የተሰጠው ርዕስ ነበር። የሞት ነጋዴው ሞቷል ነበር የሚለው። ሀብታም የሆነው እስከዛሬ ከነበሩት የጦር መሳሪያዎች በተሻለ ፍጥነት ሰዎችን የሚያጠፋን መሳሪያ በመስራቱ ነው የሚል ሀተታም ቀጥሏል። ኖቤል ይህንን ጋዜጣ ካነበበ በኋላ ሰዎች ከሞተ በኋላ በገዳይ መሳሪያ ፈጣሪነቱ እንደሚያስታውሱ ታሰበ። በዚህም የሥራው አስከፊነትን ተረዳ። ከድማሚት ያገኘውን ገቢ ጠቅላላ ሀብቱን በሙሉ በየዓመቱ ለሚካሄደው የኖቤል ሽልማት አዋለ። የኖቤል ሽልማት የተቋቋመው በአልፍሬድ ኖቤል የመጨረሻ ኑዛዜ ውስጥ የራሱ መልካም ስም ለማደስ ነው። አራተኛ፣ ማክኤፍ የአንቲቫይረስ ፈጣሪ። በ1987 ዓ.ም መጨረሻ ማክኤፍ
በኮምፒውተር ላይ ያለን ቫይረስ ስካን በማድረግ የሚያጸዳ ጸረ ቫይረስ ሰራ። በአንድ ወቅት የመጀመሪያውን የንግድ ጸረ ቫይረስን ፕሮግራም ፈጣሪ የሆነው ጆን ማክፊ ለኤፍቲ መጽሔት የራሱን ምርት እንኳን እንደማይጠቀም ተናግሯል። ከኮምፒውተሬ አውርጄዋለሁ፣ በጣም የሚያበሳጭ ነው። ሶፍትዌሩ እንደውም ለኢንተርኔት ዘራፊዎች ወይም ሃከሮች በማጋለጥ ኮምፒውተሬን ከጥቅም ውጪ አድርጎብኛል ሲልም አክሏል። ሶስተኛ፣ ሚካኤል ክላሽንኮቭ የAK-47 ወይም ክላሽ ፈጣሪ። በሁለተኛው የዓለም ጦርነት ወቅት ሩሲያ ከጀርመን ጋር መቀጠል አልቻለችም። በጦርነቱ መጀመሪያ ወቅት በታንክ ክፍል ውስጥ ያገለግለውና ለታንክ ማሻሻያዎችን የፈለሰፈው ሚካኤል ክላሽንኮቭ ከናዚዎች ጋር ለመወዳደር ጠመንጃ መስራት ጀመረ። ጥረቱም አቶሚክ መሳሪያ ለረጅም ጊዜ በየትኛውም ሁኔታ የሚቆይ በክብደቱ ቀላልና እጅግ ተወዳጅ የሆነ መሳሪያ አስገኘለት። እስካሁን ድረስም በዓለም ዙሪያ ባሉ መንግስታት፣ በአሸባሪዎችና በጦር አበጋዞች ተወዳጅነትን ያተረፈ ውጤት ነው። ሚካኤል ክላሽንኮቭ በአንድ ወቅት ለዘ ጋርዲያን እንደተናገረው ሰዎች ሊጠቀሙበት የሚችሉትን የገበሬዎች ስራ የሚረዳ ማሽን ብፈጥር ይሻለኝ ነበር በማለት ለመልካም ዓላማ የሚውል ፈጠራን ባለማበርከቱ የተሰማውን ጸጸት ገልጿል። ሁለተኛ፣ ኦርቪል ራይት የአውሮፕላን ፈጣሪ። የአውሮፕላን ቴክኖሎጂ ፈጣሪ የሆኑት ወንድማማቾቹ ኦርቪል እና ዊልበር ራይት የመጀመሪያውን የአውሮፕላን ሙከራ በሚያደርጉበት ጊዜ ይህ ጥረታቸው ዓለምን እንደሚለውጥ ያውቁ ነበር። በእርግጥም አውሮፕላን የዓለምን የጉዞ ፍጥነትን የጨመረ የፈጠራ ውጤት ነው። ነገር ግን በአንደኛው የዓለም ጦርነቶች ለጦር ዓላማ ሲውል የተመለከተው ኦርቪል ራይት ከሁለተኛው የዓለም ጦርነት ፍጻሜ በኋላ በጻፈው ጽሑፍ የአውሮፕላን መፈጠር የጦርነት አስከፊነትን በእጅጉ ጨምሮታል። ከዚህ በኋላ የትኛውም ሀገር ለጦርነት ጥቅም ያውለዋል የሚል እምነት የለኝም። እንደ እውነቱ ከሆነ መንግስታት በአግባቡ ከተጠቀሙበት ትልቅ የሰላም መሳሪያ ነው ሲል ጽፎ ነበር። ከ21 ዓመት በኋላ ዳግም በተቀሰቀሰው ሁለተኛው የዓለም ጦርነት አውሮፕላኖች ከመጀመሪያው በበለጠ ለጦርነት ዓላማ ውለው ነበር። ይህንን የተመለከተው ኦርቪል ራይት በምድር ላይ ዘላቂ ሰላምን የሚያመጣ ነገር ፈጠረን ብለን ተስፋ አድርገን ነበር፣ እኛ ግን ተሳስተናል በማለት ሐሳቡን ገልጧል። አንደኛ፣ አና ጃርቪስ የእናቶች ቀን ሐሳብ አመንጪ። ይህቺ ሴት እስካሁን ካየናቸው ሰዎች በተለየ ሐሳብ የምናገኛት ነገር ግን በጥረቷ ፍሬ ኋላ ላይ ደስተኛ ያልነበረች ሴት ነች። የጃርቪስ እናት በግንቦት 9/1905 ከሞተች በኋላ ለእናቶች የተወሰነ በዓል ለማድረግ ዘመቻ ማድረግ ጀመረች። ረጅም ሂደት የተከተለው የጃርቪስ ሐሳብ በ1914 ዓ.ም ግንቦት 9 ወር በአሜሪካ የእናቶች ቀንን በይፋ እውቅና ተሰጠው። ቀስ በቀስም ወደ ሌሎች ሀገሮች እየተስፋፋ ዓለም አቀፍ ተቀባይነትን ማግኘት ቻለ። ነገር ግን ጊዜን እየተካ ሲሄድ ጃርቪስ እምነት ይህ የተከበረ በዓል እንደ በአበቦችና በስጦቶች ላይ የሚያተኩር የንግድ በዓል ሆነ። ይህ ነገር እያናደዳት መጥቶ በመጨረሻም ቀሪ ሕይወቷን ያሳለፈችውን በዓሉን በመቃወም ነበር። በፈጠራቸው የተጸጸቱ ፈጣሪዎችንና ፈጠራቸውን ተመለከትን። ቪዲዮ ከተመቾት ላይክ እንዲሁም ሼር ያድርጉ። ለዚህ ቻናል አዲስ ከሆኑ ደግሞ ሰብስክራይብ የምትሏን ምልክት እንዲሁም ደውሉን በመጫን ቤተሰብ መሆን ይችላሉ። በቀጣይ እንዲቀርቡልን የሚፈልጉትን ቶፕ 10 ፕሮግራሞችን በኮመንት መስጫው ላይ ያሳውቁን። ላምባ ኪንቲዩብ።